በደቡብ ሊባኖስ አካባቢ የሚኖሩ ኢትዮጵያውያን በስጋት ውስጥ ይገኛሉ ተባለ። የኢትዮጵያ አየር መንገድ ለሀገር ውስጥ በረራ በትኬት የብር ዋጋ ላይ እስካሁን የተደረገ ለውጥ እንደሌለ ገለጸ። የነሐሴ ወር የነዳጅ ምርቶች የችርቻሮ መሸጫ በነበረበት እንደሚቀጥል ተገለጸ። ቱርክ በዓለም አቀፉ የፍትህ ፍርድ ቤት እስራኤል በጋዛ የዘር ማጥፋት ፈጽማለች በሚል የቀረበባትን ክስ ልትቀላቀል ነው። እስራኤል በፍልስጤም ንጹሃን ላይ የምትፈጽመውን የማሰቃየት ተግባር የመብት ተሟጋቹ ድርጅት አጋለጠ። السلام عليكم ورحمة الله وبركاته ودي تملكاتوش انديت قوياتشون يهاملي سلاسة هلت شاسرة سدس تعمل تلدات مين برخبر جمرة بمقبياتشن لا يسرمت ناتشون جمرو كألتو يمين برخبر قار فايزا محمد عبرياتشو الله ودي قدامي خبر الفالو مكر بيتو سراسكياجو بحالا في نتاتشون دي قدلو وساني ما سالفو ناساوكه የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አቶ ሪያድ ጀማል ወደ ቀድሞ የሥራ ኃላፊነታቸው እንዲመለሱ ውሳኔ ማሳለፉን በጻፈው ደብዳቤ ያሳውቋል። ምክር ቤቱ ከሐምሌ አጋማሽ አንስቶ ለአቶ ሪያድ ጀማል ሰጥቶት የነበረውን አዲስ ሹመት መሻሩንም አያይዞ ገልጿል። ምክር ቤቱ ሪያድ ጀማል በቀድሞ የሥራ አስኪያጅነት ኃላፊነት እንዲቀጥሉ ውሳኔ ማሳለፉን ያስታወቀው ቅዳሜ ሐምሌ 27 2016 ዓ.ም ልደት በፕሬዝዳንቱ በተጻፈ ደብዳቤ ነው። ፕሬዝዳንቱ ሀጂ ሱልጣን አማን በፈረሙት ደብዳቤ አቶ ሪያድ ጀማል ከሐምሌ 16 2016 ዓ.ም ልደት አንስቶ የምክር ቤቱ የፕሮጀክትና ኢኮኖሚ ልማት ዳይሬክተር ተደርገው ቢሾሙም በዚያው ዕለት የመልስ ደብዳቤ መጻፋቸውን ያትታል። የፕሬዝዳንቱ ደብዳቤ አቶ ሪያድ በዕለቱ በጻፉት ደብዳቤ ለሐጅ ስነ ስርዓት ወደ ሳውዲ አረቢያ በተጓዙበት ወቅት መዋቅሩን ያፈለሰ ተግባር ተፈጽሟል የሚል ጥያቄ አንስተው ከማንኛውም ኃላፊነት ራሳቸውን ማንሳታቸውን ይገልጻል። ሆኖም በደብዳቤው ተፈጽሟል የተባለው ተግባር አልተዘረዘረም። በምክር ቤቱ ፕሬዝዳንት ሀጂ ሱልጣን አማን ደብዳቤ ተጠቀሰውና ሚንበር ቲቪ በተመለከተው አቶ ሪያድ ጀማል ባስገቡት የሥራ መልቀቂያን የሚመለከት ደብዳቤ ይኸው ጉዳይ የተጠቀሰበት ቢሆንም ጁማ ሐምሌ 26 2016 ዓ.ም ልደት ስለ ደብዳቤው ይዘት ሥራ አስኪያጁ በሚንበር ቲቪ ለቀረበላቸው ጥያቄ ትክክለኛ አይደለም ሲሉ መልሰዋል። አቶ ሪያድ በዚህ ወቅት በስራ ገበታቸው ላይ እንደሚገኙ ተናግረው ነበር። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት አቶ ሪያድ ወደ ስራ አስኪያጅነት ኃላፊነት መመለሳቸውን የሚገልጸው ደብዳቤ የተጻፈውም በማግስቱ ቅዳሜ ነው። በፕሬዝዳንቱ ደብዳቤ ላይ አቶ ሪያድ ወደ ስራቸው የተመለሱት በተናጠል የወሰዱት እርምጃ አግባብ ያልነበረ መሆኑን በመገንዘብ በቃል የጠየቁትን ይቅርታ መሰረት በማድረግ መሆኑንም ተገልጿል። በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስራ አስኪያጅነት ይቀጥላሉ የተባሉት አቶ ሪያድ ጀማል ወደ ከተማው ምክር ቤት ኃላፊነት የመጡት በሐምሌ 2014 ነበር። የነሐሴ ወር የነዳጅ ምርቶች የችርቻሮ መሸጫ በነበረበት እንደሚቀጥል ተገለጸ። የነሐሴ ወር 2016 የነዳጅ ምርቶች የችርቻሮ መሸጫ በሐምሌ ወር በነበረበት ዋጋ እንደሚቀጥል ያስታወቀው የንግድና ቀጠናዊ ትስስር ሚኒስቴር ነው። የነዳጅ ማደያዎችም በሐምሌ ወር በነበረበት ዋጋ እንዲሸጡ ትዕዛዝ መተላለፉን የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ አስታውቀዋል። በየደረጃው የሚገኘው የንግድ መዋቅራችን በነዳጅ ስርጭትና ሽያጭ ዙሪያ ጥብቅ ቁጥጥርና ክትትል እያደረገ ነው ሲሉም ገልጸዋል። የንግድና ቀጠናዊ ትስስር ሚኒስቴር ባለፈው ሐምሌ ወር ይፋ ባደረገው መመሪያ የነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ጭማሪ አድርጎ እንደነበር ይታወሳል። በኢትዮጵያ ከሐምሌ 3 2016 ጀምሮ ቤንዚን በሊትር በብር 82 ብር ከ60 ሳንቲም፣ ነጭ ናፍጣ በ83 ብር ከ74 ሳንቲም፣ ኬሮሲን በ83 ብር ከ74 ሳንቲም፣ የአውሮፕላን ነዳጅ በ70 ብር ከ83 ሳንቲም፣ ቀላል ጥቁር ናፍጣ በ65 ብር ከ48 ሳንቲም እንዲሁም ከባድ ጥቁር ናፍጣ በ64 ብር ከ22 ሳንቲም እየተሸጠ ይገኛል። በትራፊክ አደጋ 338 ሰዎች መሞታቸውን የአዲስ አበባ ፖሊስ የትራፊክ ቁጥጥር መምሪያ አስታወቀ። በአዲስ አበባ ከተማ በ2016 በጀት ዓመት በትራፊክ አደጋ 338 ሰዎች መሞታቸውን እንዲሁም ከ2000 በላይ ሰዎች ላይ ከባድ የአካል ጉዳት መድረሱን የአዲስ አበባ ፖሊስ የትራፊክ ቁጥጥር መምሪያ አስታውቋል። ይህንኑ በአዲስ አበባ ፖሊስ የትራፊክ ቁጥጥር መምሪያ የትራፊክ ሙያና የሕዝብ ግንዛቤ ዲቪዥን ኃላፊ ኢንስፔክተር ሰለሞን አዳነ ለመንግስት መገናኛ ብዙሃን ገልጸዋል።
ኢንስፔክተሩ በተጠቀሰው ጊዜ ውስጥ 2092 ሰዎች ላይ ከባድ አካል ጉዳት ደርሷል ብለዋል። በበጀት አመቱ 1573 ቀላል አካል ጉዳት አደጋ እንዲሁም 34047 የንብረት አደጋ የደረሰ መሆኑን ያስታወቁት ኢንስፔክተር ሰለሞን የደረሰው አደጋ ካለፈው አመት ጋር ሲነጻጸር በሞት መጠን የቀነሰ ቢሆንም ከባድ አደጋና በንብረት ላይ ጭማሪ ተመዝግቧል። ኃላፊው ለአደጋው ሰፊውን ድርሻ ይወስዳል ያሉት የመንገድ ተጠቃሚዎች የመንገድ አጠቃቀም ነው። የመንገዶች መበላሸትና መቦርቦር እንዲሁም የመንገድ መብራት አለመኖር፣ የተሽከርካሪው የቴክኒክ ጉድለትና የአየር ሁኔታ ለአደጋ የሚያጋልጡ መንገዶች መሆናቸውን ገልጸዋል። የትራፊክ ቁጥጥር ስራ በቀንና በአዳር ቁጥጥር ስራ በማድረግ እንዲሁም የተማሪ ትራፊክና በጎ ፈቃደኞችን የመሳሰሉ አጋዥ ኃይሎችን በማሳተፍ እየተሰራ መሆኑን የገለጹት ኃላፊው ማህበረሰቡ የትራፊክ አደጋ ያለውን አስከፊነት ተረድቶ ህጎችን በማክበርና አደጋን በመከላከል ኃላፊነቱን እንዲወጣም ጥሪ አቅርበዋል። በኢትዮጵያ በየቀኑ በአማካይ 14 ሰዎች በትራፊክ አደጋ ምክንያት ህይወታቸውን እንደሚያጡና 31 ያህሉ ደግሞ ለከባድ አካል ጉዳት እንደሚዳረጉ ከመንገድ ትራፊክ ደህንነት ቢሮ የተገኘው መረጃ ያመለክታል። በአገሪቱ ከሚከሰቱ የትራፊክ አደጋዎች 68.3% ያህሉ ምቹ በሆኑ መንገዶች ላይ የሚከሰቱ መሆናቸውንና ከሚደርሱት አደጋዎች መካከል 85.9% በአሽከርካሪው ስህተት፣ 3.3% በተሽከርካሪው የቴክኒክ ብቃት ጉድለት፣ 2.8% ደግሞ በእግረኞች ችግር የሚያጋጥሙ ናቸው። በመንገድ ችግር የሚከሰቱ የትራፊክ አደጋዎች 0.7% ብቻ መሆናቸውን የመንገድ ትራንስፖርት ሚኒስቴር ጥናት ያመለክታል። አየር መንገዱ ለሀገር ውስጥ በረራ በትኬት የብር ዋጋ ላይ እስካሁን የተደረገ ለውጥ እንደሌለ ገለጸ። የኢትዮጵያ አየር መንገድ ለሀገር ውስጥ በረራ በትኬት የብር ዋጋ ላይ እስካሁን የተደረገ ለውጥ እንደሌለ የገለጸው በዛሬው ዕለት ባወጣው መግለጫ ነው። የኢትዮጵያ አየር መንገድ መግለጫ ያወጣው የኢትዮጵያ የመገበያያ ገንዘብ ላይ የተደረገውን የውጭ ምንዛሬ ማስተካከያ ተከትሎ የኢትዮጵያ አየር መንገድ የዓለም አቀፍና የሀገር ውስጥ ጉዞ የአውሮፕላን ትኬት ዋጋ በከፍተኛ ደረጃ ጨምሯል የሚል መረጃ በተለያዩ የበይነ መረብ የመገናኛ ብዙሃን በመሰራጨቱ ነው ብሏል። አየር መንገዱ ባወጣው አዲስ መግለጫ በዓለም አቀፍ ደረጃ የኢትዮጵያ አየር መንገድ ግብይታቸው በዶላር ለሚደረጉ የዓለም አቀፍ በረራዎች ላይ ያደረገው የተለየ ለውጥ የለም ያለ ሲሆን፣ ዓለም አቀፍ ትኬቶች ኢትዮጵያ ውስጥ በብር ሲገዙ ጭማሪ የሚያሳየው የዶላር ዋጋ አሁን ገበያ ላይ ባለው የብር የውጭ ምንዛሬ መጠን ስለሚቀየር መሆኑንም አስገንዝቧል። ይህም ኢትዮጵያ ውስጥ ትኬት የሚሸጡ ሁሉም ዓለም አቀፍ አየር መንገዶች የሚጠቀሙበት አሰራር መሆኑን የገለጸው አየር መንገዱ ደንበኞች ለውጡን እንዲረዱለት ጠይቋል። በሌላ በኩል ከአውሮፕላኖች የግዢና የኪራይ ዋጋ እንዲሁም ክፍያቸው በውጭ ምንዛሬ ከሆኑ የአውሮፕላኖች ጥገናና የመለዋወጫ እቃዎች ግዢዎች ጋር ተያይዞ ወደፊት የሀገር ውስጥ በረራ የትኬት ዋጋ ላይ በጥናት በተደገፈ መልኩ መጠነኛ ማስተካከያ ሊደረግ እንደሚችል ግንዛቤ እንዲወሰድ አሳስቧል። በደቡብ ሊባኖስ አካባቢ የሚኖሩ ኢትዮጵያውያን በስጋት ውስጥ ይገኛሉ ተባለ። የጦርነት ውጥረት በሰፈነባት ሊባኖስ የሚኖሩ ኢትዮጵያውያን በስጋት ውስጥ እንደሚገኙ ተገልጿል። ኢትዮጵያውያኑን ስጋት ውስጥ የከተተው የሐማሱ መሪ እስማኤል ሃኒያ መገደላቸውን ተከትሎ በቀጠናው የጦርነት ውጥረት በመስፈኑ ነው። በተጨማሪም የእስራኤል በተከታታይ የሂዝቡላህ መሪዎች ላይ ግድያ መፈጸሙ እንዲሁም ሂዝቡላህ ለጥቃቱ የሰጠው ምላሽ በኢራንና በእስራኤል መካከል ያለውን ውጥረት ከመቼውም በላይ ከፍ አድርጎታል። ይህንኑ ተከትሎ በርካታ ስደተኛ ኢትዮጵያውያን ከሚኖሩባት ሊባኖስ ቤሩት ከተማ ዜጎቻቸው እንዲወጡ አሜሪካ፣ ዩናይትድ ኪንግደም፣ አውስትራሊያ፣ ፈረንሳይ፣ ካናዳ፣ ደቡብ ኮሪያ፣ ሳውዲ አረቢያ፣ ጃፓን፣ ቱርክ፣ ዮርዳኖስ እና ሌሎችም ሀገራት ማስጠንቀቂያ ሰጥተዋል። ቢቢሲ አናግሬያቸዋለሁ ያለው በሊባኖስ የኢትዮጵያውያን በጎ አድራጎት ድርጅት የሆነው እኛ ለእኛስ በስደት ድርጅት በተለይም በደቡብ ሊባኖስ አካባቢ የሚኖሩ ሰዎች በፍራቻ ውስጥ እየኖሩ ነው ብሏል። በደቡብ ሊባኖስ ያለው ውጥረት በጋዛ ካለው ውጊያ ጋር በተመሳሳይ ጊዜ መጀመሩን የሚናገሩት የድርጅቱ ተወካዮች ከዛ አካባቢ ከ90,000 በላይ ሕዝብ መፈናቀሉን በማስታወስ ከተፈናቃዮቹ ውስጥ ሀበሾችም እንዳሉበት ጠቅሰዋል። ኃላፊዎቹ አንዳንድ መጥፎ አሰሪዎች ቤታቸውን ለቀው በሚሄዱበት ጊዜ ሰራተኞቻቸው ላይ ቆልፈው መሄዳቸውንም ገልጸዋል። የድርጅቱ ተወካዮች የሌሎች ሀገር ዜጎች ሲወጡ የእኛ ሀገር ሰዎች ግን እየገቡ ነበር ማለታቸውን እንዲሁም ከአካባቢው መውጣት ስለሚቻልበት መንገድና የቅድመ ጥንቃቄ መልእክትን በተመለከተ ከኢትዮጵያ ኤምባሲ የተነገራቸው ነገር አለመኖሩን መግለጻቸውንም የቢቢሲ ዘገባ ያመለክታል። የተባበሩት መንግስታት በድንበር አካባቢ እየተፈጸሙ ባሉ ጥቃቶች ሳቢያ ከሊባኖስ 90,000 ሰዎች መፈናቀላቸውን አስታውቋል። ቱርክ በዓለም አቀፉ የፍትህ ፍርድ ቤት እስራኤል በጋዛ የዘር ማጥፋት ፈጽማለች በሚል የቀረበውን ክስ ልትቀላቀል ነው።
ቱርክ ባለም አቀፉ የፍትህ ፍርድ ቤት እስራኤል በጋዛ የዘር ማጥፋት ፈጽማለች በሚል ያቀረበውን ክስ ልትቀላቀል መሆኑን ያስታወቁት የሀገሪቱ ፕሬዝዳንት ረሲብ ጠይብ ኤርዶጋን ናቸው። ኤርዶጋን ሀገራቸው ለዓለም አቀፉ የፍትህ ፍርድ ቤት ክሷን ነገረቡ እንደምታቀርብ ገልጸዋል። ኤርዶጋን በንግግራቸው ቱርክ ባለፉት 10 ወራት በጋዛ የ40 ሺህ ንጹሃን ህይወት ያጠፋውን አረመኔነት በተቻለ ፍጥነት ለማስቆም አቅሞ የሚፈቅደውን ሁሉ እያደረገች ነው ብለዋል። ኤርዶጋን ጠንከር ባለ ድምጽ ባሰሙት ንግግር ቱርክና የቱርክ ህዝብ ለፍልስጤማውያን አብሮ መቆማቸውን እንደሚቀጥሉ ማረጋግጠዋል። አሁን ቱርክ የምትቀላቀለው ክስ ደቡብ አፍሪካ ባለም አቀፉ የፍትህ ፍርድ ቤት እስራኤል በጋዛ የዘር ማጥፋት ፈጽማለች በሚል ያቀረበችው ነው። ሀገሪቱ ክሱን የተቀላቀለችው እስራኤል በፍልስጤማውያን ንጹሃን ላይ የምታደርሰውን ጥቃት በመቀጠሏ ምክንያት መሆኑን አስታውቃለች። ደቡብ አፍሪካ ከዚህ ቀደም በዓለም አቀፉ የፍትህ ፍርድ ቤት ባቀረበችው ክስ እስራኤል የፈጸመቻቸው ድርጊቶች በባህሪያቸው የዘር ማጥፋት ወንጀል የመፈጸም እንዲሁም የፍልስጤምን ዘር ለማጥፋት ያለመ ነው ብላ ነበር። ይህን የደቡብ አፍሪካ ክስ ኮሎምቢያና ግብጽ በይፋ መቀላቀላቸው ይታወቃል። ቱርክም በኤርዶጋን ጉዳዩን ይፋ ከማድረጉ አስቀድሞ በውጭ ጉዳይ ሚኒስቴር በኩል እንደምትቀላቀል አስታውቃ ነበር። ደቡብ አፍሪካ በጥር ወር ያቀረበችውና አሁን በቱርክ ይፋዊ ድጋፍ የተቸረውን ክስ የሚመለከተው ዓለም አቀፉ የፍትህ ፍርድ ቤት መቀመጫው ያደረገው በኔዘርላንድ ሄግ ከተማ ነው። የተባበሩት መንግስታት ድርጅት ፍርድ ቤት የሆነው የፍትህ ፍርድ ቤቱ በሀገራት መካከል አለመግባባቶችን ከመፍታት ባለፈ በዓለም አቀፍ የህግ ጉዳዮች ላይ አስተያየት ይሰጣል። የሚሰጣቸው አስተያየቶች በተባበሩት መንግስታት ድርጅትና በሌሎች ዓለም አቀፍ የህግ አካላት ከፍተኛ ተሰሚነት አላቸው። እስራኤል ከመስከረም 2016 አንስቶ በጋዛ እየፈጸመች በምትገኘው ጥቃት ቢያንስ 40 ሺህ ንጹሃን ፍልስጤማውያንን ገድላለች። ከተገደሉት መካከል በርካታ ህጻናትና እናቶች ይገኙበታል። እስራኤል በፍልስጤም ንጹሃን ላይ የምትፈጽመውን የማሰቃየት ተግባር የመብት ተሟጋቹ ድርጅት አጋለጠ። እስራኤል በፍልስጤም ንጹሃን ላይ የምትፈጽመውን የማሰቃየት ተግባር ያጋለጠው ቤት ሴሌም የተሰኘ የመብት ተሟጋች ድርጅት ነው። እስራኤል በወረራ በያዘቻቸው የፍልስጤም ግዛቶች ውስጥ የሚፈጸሙ የማሰቃየት ተግባራትን የሚመዘግበው ድርጅቱ ከመስከረም ወር አንስቶ በርካታ የእስራኤል መደበኛ ማረሚያ ቤቶች የስቃይ ተግባራት የሚፈጸሙባቸው ማጓሪያዎች ተደርገዋል ብሏል። የመብት ተሟጋቹ ድርጅት ዛሬ ማክሰኞ ይፋ ባደረገው ሪፖርት በማጓሪያ ቤቶቹ በርካታ ንጹሃን ፍልስጤማውያን የስቅይት ሰለባ ሆነዋል። ቤት ሴሌም የተሰኘው የመብት ተሟጋቹ ሪፖርቱን ሲያጠናቅር በማጎሪያ ቤቶች በስቃይ ውስጥ ያለፉ 55 ፍልስጤማውያንን ቃል መቀበሉን ገልጿል። ቃላቸውን ከሰጡ ፍልስጤማውያን መካከል 21 መኖሪያቸው ጋዛ ውስጥ ነው። በቤት ሴሌም ሪፖርት የተጠቀሰው በማጎሪያዎች ውስጥ ታስረው ከነበሩት መካከል የሆነው ኢብራሂም አቲፍ በማጎሪያ ቤቶች ውስጥ ለ52 ቀናት በነበረው ቆይታ በየዕለቱ ግርፋት ይፈጸምባቸው እንደነበር ገልጿል። ታሳሪዎቹ ከግርፋት በተጨማሪ በረሃብ እንዲቀጡ ማድረግና ጾታዊ ጥቃቶች እንደተፈጸሙባቸውም ተዘርዝሯል። ቤት ሴሌም በሪፖርቱ በፍልስጤማውያን ላይ የሚፈጸመው ስቅይት ሆን ተብሎ የተቀረጸ የፖሊስ ውጤት መሆኑንም አጋልጧል። የመብት ተሟጋቹ ድርጅት በማጎሪያ ቤቶቹ የሚፈጸመው ስቅይት ተግባራዊ የሚደረገው በእስራኤል ብሔራዊ ደህንነቱ ኢቲማር ቤን ጊቪር ነው ያለ ሲሆን፣ የደህንነት ሹም ኃላፊው ለቢንያሚን ኔታንያሁ ትዕዛዝ ያደረ መሆኑንም ጠቁሟል። ቤት ሴሌም እንኳን ወደ ሲኦል በደህና መጣችሁ በሚል ባሰራጨው ሪፖርት ከመስከረም ወር ወዲህ ባሉት ጊዜያት 60 ፍልስጤማውያን በማጎሪያዎች ውስጥ ህይወታቸው ማለፉን ያመለክታል። ከሟቾች ቁጥር 48ቱ ከጋዛ ናቸው። እስራኤል ባለፉት 10 ወራት በማጎሪያዎች ውስጥ ስቅይት ከፈጸመችባቸው ፍልስጤማውያን በተጨማሪ 40 ሺህ ገድላለች። ከተገደሉት ውስጥ በርካታ ቁጥር ያላቸው ህጻናትና እናቶች ናቸው። ውድ ተመልካቾች ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።